ኢትዮጵያ የሁለተኛ ደረጃ ትምህርት ቤት መልቀቂያ ብሔራዊ ፈተና ሂደት ችግር ስላለው የማስተካከያ እርምጃ እንዲደረግ ሲል የኦሮሚያ ክልል ትምህርት ቢሮ ጠይቋል። ቢሮው አክሎም መጠኑ ቢለያይም ኦሮሚያን ጨምሮ በሌሎች አራት ክልሎች የሚገኙ 45 ትምህርት ቤቶች ውስጥ ከ5000 በላይ ተፈታኞች ፈተና ከስርዓት ውጪ ነው የተካሄደውም ብሏል። የቢሮ ኃላፊ ዶክተር ቶላ በሪሶ ለአሜሪካ ድምፅ እንደገለጡት ቅሬታውን ቀደም ብለው ለብሔራዊ ፈተናዎች ድርጅት ቢያሳውቁም የእርምት እርምጃ ግን አልተወሰደም ነው ያሉት። ሙክታር ጀማል ዶክተር ቶላን አነጋግሮ ተከታዩን አድርሶናል። በኦሮሚያ ትምህርት ቢሮ በኩል በፈተናው ላይ ሁለት ችግሮችን ነው የሚያስተውል ነው። የመጀመሪያው አፕቲቱድ በሚባለው ትምህርት ላይ የተፈተኑ ተማሪዎች በሙሉ ውጤታቸው ችግር እንዳለበት ተገንዝበናል። ሀገር አቀፍ ፈተናዎች ድርጅትም ትምህርት ሚኒስቴርም ይህን ተረድተው የአፕቲቱድ ትምህርት በድጋሚ እንዲታረም ወስነዋል። ስለዚህ ይሄ ይስተካከላል ብለን እንገምታለን። አንደኛው ችግር ይሄ ነው። ሁለተኛው ችግር ደግሞ ከተፈተኑ ተማሪዎች የ5000 ተማሪ ያህል ውጤት ችግር እንዳለበት ገምተናል። ይህም ግምት እንግዲህ ተማሪዎች በሶስት ትምህርቶች በአንድ ወይ በሁለት ወይ በሶስት ከፍተኛ ውጤት ያመጡበት ሁኔታ አለ። ይሄ ከሌሎች ትምህርት ካስመዘገቡት ውጤት በጣም ተቃራኒ በሆነ ሁኔታ ውስጥ መታየቱን ነው እኛ የታዘብ ነው። የሀገር አቀፍ ፈተናዎች ኤጀንሲ ጋርም እነዚህ አይነት ችግሮች ሊኖሩ እንደሚችሉ ቀደም ብለን ጥቆማ ሰጥተናል። ስለዚህ እነዚህ የ5000 ተማሪዎች ውጤት አጠቃላይ የተማሪዎችን ውጤት የሚያዛባ ስለሆነ ኤጀንሲው ይህን ነገር በጽኖት እንዲከታተለው በአካልም በውይይትም እንደገና ደግሞ በደብዳቤም አሳውቀናል ማለት ነው። እዚህ 5000 ገደማ የምትሏቸው ተማሪዎች የት የት የሚገኙ ትምህርት ቤቶች ላይ ነው ይህ ነገር የታየው? እነዚህ እንግዲህ ከትምህርት ሚኒስቴር ጋር ባደረግነው ውይይት በኦሮሚያ በሶስት ትምህርት ቤት 26 ተማሪ ላይ ነው የታየው። በአማራ ክልል በብዛት በደቡብ ክልል በተወሰነ ደረጃ እንዲሁም ደግሞ በቤኒሻንጉል ጉሙዝ በተወሰኑ ትምህርት ቤቶች ነው። በአማራ ክልልም በተወሰነ ትምህርት ቤት ነው። ስለዚህ በአንዳንድ ትምህርት ቤቶች ብዙ ተማሪዎች ቁጥር ስላላቸው አንደኛው እኛ ከሀገር አቀፍ ፈተናዎች ኤጀንሲ ጋር ያለን ቅሬታ ገለጻ በሚደረግበት ጊዜ በእኛ ክልልም የተወሰነው ትምህርት ቤት እና የተማሪ ቁጥሩ መገለጽ ነበረበት። የአማራ ክልልም ጠቅላላው ስለማይወክል የተወሰነው ትምህርት ቤቱን ኤግዛክትሊ ከተማሪ ቁጥር ጋር የቤኒሻንጉልም የደቡብ እንደዛ ቢገልጽ አጠቃላይ ጥሩ የሰሩትን ልጆች እና ትምህርት ቤቶች የሚያበረታታ ነበር እና ዝም ብሎ በጥቅሉ አንዳንዱ ስም ትምህርት ቤት ተብሎ የተጠቀሰው አገላለጽ ትክክል ስላልሆነ ለሕዝቡ በግልጽ መቀመጥ አለበት የሚለው ነው አንዱ ፖይንት ማለት ነው። ሁለተኛው ደግሞ እነዚህ ነገሮች በደንብ የማይታዩ ከሆነ ተማሪዎች ላይም ወላጅ ላይም ተጽዕኖ ስለሚያሳድር የፈተና ተአማኒነት ላይም ችግር ስለሚያስከትል ይሄ እንዲታይ የሚል ነበር ማለት ነው እኛ ኮምፕሌንት። ይህን ቅሬታ ከዚህ ቀደምም ማቅረባችሁን ነው የገለጻችሁት። አሁን በምታነሱት ሀሳብ አዲስ ነገር የማይኖር ከሆነ የኦሮሚያ ትምህርት ቢሮ ምንድን ነው የሚከተለው አቅጣጫ? ምንድን ነው የሚያደርገው? እንግዲህ እንደዚህ አይነት ችግር በሚፈጠርበት ጊዜ የፈተና ኤጀንሲ እነዚህን ውጤቶች የመሰረዝ ስልጣን አለው። ይህን የማይሆን ከሆነ ደግሞ የትምህርት ሚኒስቴር ይህን ማስተካከያ ይወስዳል ብለን እንጠብቃለን። ከዛ አልፎ ግን የሚሄድ ከሆነ ሁለቱም ተቋማት በመንግስት ስር የሚተዳደሩ ስለሆነ መንግስት አይቶ ትክክለኛውን ውሳኔ ይሰጣል ብለን እንገምታለን። ከዛ ውጭ ግን ትምህርት ቢሮ ያለውን ክስርና ችግር ከማሳወቅ ውጭ የፌዴራል ትምህርት ሚኒስቴር ወይም ደግሞ አገር አቀፍ ፈተና ኤጀንሲ በሚወስነው ውሳኔ ላይ የሚያደርገው ነገር የለም ማለት ነው። ነገር ግን በእኛ እምነት አንደኛ ይሄ ውጤት እጃቸው ላይ ስላለ ውጤቱን አይተው ፍትሃዊ ውሳኔ ይሰጣሉ ብለን እንጠብቃለን። ይሄ ካልፎ ቢሄድ ግን መንግስት ትክክለኛ ውሳኔ ይወስናል የሚል አስተሳሰባለን ማለት ነው። ዶክተር ቶላ በሪሶ የኦሮሚያ ብሔራዊ ክልላዊ መንግስት ትምህርት ቢሮ ኃላፊ ይህን ቃለ መጠየቅ ለማድረግ ፈቃደኛ በመሆነው በአድማጮቼ ስም በጣም አመሰግኖታለሁ። እኔም አመሰግናለሁ። በተያያዘ ዘገባ ላቀረብነው ቅሬታ ምላሽ ሳይሰጠን የብሔራዊ ፈተና ውጤት ይፋ መደረግ አልነበረበትም ያለው ደግሞ የትግራይ ክልል የትምህርት ቢሮ ነው። ይህንኑ መነሻ በማድረግ የመቀሌው ዘጋቢያችን ሙልጌታ አጽብሃ አንዳንድ የአዲግራት ከተማ የሁለተኛ ደረጃ ትምህርት ቤት መልቀቂያ ፈተና ተፈታኞችን አስተያየት ጠይቆ ተከታዩን አጠናቅሯል።
በትግራይ ክልል አድግራት ከተማ በጽንሰታ ለማርያም ሁለተኛ መሰናዶ ትምህርት ቤት የ12ኛ ክፍል ፈተና የወሰደችው ኮኮብ ካህሳይ በዚህ ሳምንት በተለቀቀው ውጤት የተጠበቀችውን ባለማግኘቷ ደስተኛ አይደለሁም ትላለች። በተለይ በአንዳንድ አካባቢዎች ፈተናው ተሰርቋል ተብሎ የሚገለጸውን ስሜቷ እንደረበሻት ነው የምትናገረው። ውጤቱ በጣም አሳዛኝ ነው። ማለትም ከጠበቅኩት በታች ነው ሆኖ ያገኘሁትኝ። በዚህ ፈተና በጣም ተጎድቻለሁ። በተለይ በአፕቲቲዩድ ፈተና ዝቅተኛ ውጤት ነኝ ያመጣሁት። በጣም ሰርቻለሁ ብዬ አስቤ ነበረ። ደግሞ በእኔ ብቻ አይደለም፣ ብዙ ተማሪዎች ናቸው እንደሱ ውጤት ያመጡት። ስለዚህም ተጎድቻለሁ በጣም ክፉ ነገር ነው ብዬ ነው ማስበው። ሌላው በከተማዋ አጋዚ ሁለተኛ መሰናዶ ትምህርት ቤት የዩኒቨርሲቲ መግቢያ ፈተና የወሰደው ሁሉፍ ወልደ ገብርኤል በበኩሉ ፈተናው በተለይ የስኮላስቲክ አፕቲቲዩድ የጠበቀውን እንዳልሆነ ነው የሚገልጸው። ውጤቱ ዝቅተኛ ነው የመጣ። በአፕቲቲዩድ ላይ ፈተና እንደጠበቁት አልመጣልኝም። የኔ ብቻ ሳይሆን የሁሉም ጓደኞቼ የወረደ ውጤት ነው የመጣብንና ቢታይልን ደስ ይለኛል። የትግራይ ክልል ትምህርት ቢሮም የ12ኛ ክፍል ሀገራዊ ፈተና ውጤት ላይ ቅሬታ እንዳለው አስታውቋል። ቢሮው በፌስቡክ ገጹ ያወጣው መግለጫ እንደሚያሳየው ትግራይና ሌሎች ክልሎች በሀገራዊ ፈተና ላይ ቅሬታ ያላቸው ውጤቱ ይፋ መደረግ አልነበረበትም ብሏል። በሀገሪቱ የተፈጠረውን የጸጥታ ችግር ተከትሎ በአንዳንድ አካባቢዎች በሀገራዊ ፈተናዎች ላይ ኩረጃ በስፋት ታይቶ ስለነበረ ወደ ትምህርት ሚኒስቴር ቅሬታ አቅርበን ነበር ብሏል። የቀረበው ቅሬታ እናየዋለን የሚል መልስ ተሰጥቶት ነበር ሲልም ቢሮ ገልጿል። ነገር ግን ቅሬታው ሳይጣራ ቆይቶ ውጤት ይፋ ይደረጋል ሲባል ተመልሶ የትግራይ ትምህርት ቢሮ ቅሬታውን ሳይጣራ ውጤት ይፋ መደረግ የለበትም ብሎ እንዳሳወቀ ገልጿል። ይህንን ተከትሎ ደግሞ ሐምሌ 7 2011 ዓ.ም የ12ኛ ክፍል መልቀቂያ ፈተና ውጤት ይፋ መደረጉ ትክክል አይደለም ብሏል። መግለጫው በአማራ ክልል አንዳንድ ትምህርት ቤቶች በተለይ በባዮሎጂና ኬሚስትሪ የትምህርት አይነቶች የታየ ውጤት አሳሳቢ ነው ብሏል። በተጨማሪም በስኮላስቲክ አፕቲቱድ የታየውን የኮድ መቀየር ተከትሎ ተማሪዎችና ወላጆች ጥያቄ እያነሱ ናቸው ሲል አስታውቋል። ቲፋ የተደረገው ይህ የሁለተኛ ደረጃ ትምህርት ቤት መልቀቂያ ብሔራዊ ፈተና ውጤት ላይ ተመሳሳይ ቅሬታዎች እየቀረቡበት መሆኑንና በድሬዳዋ ከተማም በግልና በመንግስት ትምህርት ቤቶች የተፈተኑ ቁጥራቸው በርከት ያሉ የ12ኛ ክፍል ተማሪዎች ቅሬታቸውን ለማቅረብ ትናንትም ዛሬም በትምህርት ቢሮው መሰባሰባቸውን ጠቅሶ የዘገበው ደግሞ የድሬዳዋ ዘጋቢያችን አዲስ ቸኮል ነው። የሁለት ተማሪዎችን አስተያየትና የትምህርት ቢሮውንም ምላሽ ይዞ ቀርበዋል። ስሜ አና ሙድ ይባላል። የመማርበት ትምህርት ቤት ኖትረዳም ነው። ያልጠበቁት ውጤት ነው የመጣው። ሁሉም ነው ትምህርት አይነት ነው ወይስ የተወሰኑት ላይ ነው? ሁሉም የትምህርት አይነት ሳይሆን እንደዚህ ያመጣለሁ ብዬ ያልጠበቁት ትምህርት ላይ ነው ውጤት እየደከመብኝና ያ እንዲታይልኝ ነው እዚህ የመጣሁት። ምን ምን የትምህርት አይነት ላይ ነው የተበላሸብኝ? ጂኦግራፊ፣ ኢኮኖሚክስ እና ማት። አፕቲቲዩድስ? አፕቲቲዩድ አልተበላሸብኝም። አስረኛ ክፍልማ ፎር ነው ያመጣሁት። አሁንስ ምን አመጣሽ? አረ ያው በጣም ይደብራል አሁን ውጤት ለመናገር ራሱ ያስጠላል። ቅሬታ አቀረብኩ ጂኦግራፊ ለምሳሌ። ጂኦግራፊ 29 ከመቶ ግን ማምጣት የሌለብኝ ውጤት። በግል ግን ስንት አመጣለሽ? ከ80 በላይ ራሱ አመጣለሁ። 80 በላይ እንደምታገኝ ያመላልስ ደስ ሊኖር ይችላል። በፍጹም አረጋግጬ ነው የሰራሁት እኔ ጂኦግራፊን በስነ ስርዓት አረጋግጬ፣ ምክንያቱም ቃሉኝ የሰራሁት ትምህርት ነው። ስሜ አይሻ ጀማል ይባላል። ውጤት እንደነበረ? ያልጠበቅኩት ውጤት ነው የመጣው። ውጤት በሁሉም የትምህርት አይነት ነው ወይስ የተወሰኑ? በሁሉም ሳይሆን ማትስ ብቻ ላይ ነው። ስንት መጣብሽ? 31። ከዚህ በፊት ካረምሽው ጋር ልዩነት አለው? በጣም ልዩነት አለው። ማትስ አሁን ሰራሁት ያልኩት ትምህርት ነው እና ያልጠበቅኩት ውጤት ነው የመጣብኝ። እሺ፣ አቶ መዋዛል ይባላሉ። በድሬዳዋ አስተዳደር ትምህርት ቢሮ የኮሚኒኬሽን ጉዳዮች ክፍል ኃላፊ ነው። በዘንድሮ የ12ኛ ክፍል ፈተና ላይ አንዳንድ ቅሬታዎች በተማሪዎች በኩል ያጋጠመበት ሁኔታ አለ፣ በተለይ በውጤት ላይ። ይህን እንግዲህ የሀገር አቀፍ የፈተና ኤጀንሲም የገለጸበት ሁኔታ አለ። በአስተዳደር ደረጃም በተመሳሳይ ሁኔታ የተወሰኑ ተማሪዎች በውጤት ላይ ቅሬታ እንዳላቸው ቢሮ ድረስ በማምጣት ቅሬታቸውን ያሰሙበት ሁኔታ አለ። በተለይ በአፕቲቲዩድ ላይ ነው የአብዛኛው ተማሪ ቅሬታ ያለው። በተመሳሳይ በሀገር አቀፍ ደረጃም የአፕቲቲዩዱ ላይ ይመስለኛል በአብዛኛው ቅሬታ ያሰማውና በአስተዳደሩም የተወሰኑ ተማሪዎች በውጤቱ ቅሬታ እንዳላቸው ቅሬታቸውን አሰምቷል። ይህንን ቢሮ እንግዲህ ቅሬታውን መነሻ በማድረግ ጉዳዩን ከመረመረ በኋላ ለሀገር አቀፍ የፈተናዎች ኤጀንሲ ጉዳዩን በደብዳቤ ያሳውቀናል። በነገ ዕለትም
የቢሮ የፈተና ጉዳዮች አስተባባሪ ከሀገር አቀፍ ፈተና ኤጀንሲ ጋር ውይይት የሚያደርጉ ይሆናል ማለት ነው በጉዳዩ ላይ። እሺ፣ ከዚህ በፊትስ እንደዚህ አይነት ችግር አጋጥሞ ያውቃል? አዎ፣ እንግዲህ አንዳንድ ጊዜ ይሄ ነገር ይከሰታል። የዛሬ 4 ዓመትም በተመሳሳይ ሁኔታ በሲቪ ሳብጀክት ላይ እንደዚህ አይነት ተመሳሳይ ችግር አጋጥሞ ነበረ። በወቅቱ እንደገና ጉዳዩ ታይቶ እርምት የተሰጠበት ሁኔታዎች አሉ። በአብዛኛው የተማሪ ቁጥር በአፕሊቲዩድ ላይ ቢሆንም የተወሰኑ በሌሎች ሳብጀክቶችም በሬታ አለን የሚሉ ተማሪዎች አሉ። አጠቃላይ እንግዲህ በሀገር አቀፍ የፈተና ኤጀንሲ ሁሉም ሳብጀክቶች ታይቶ ችግሩ የት ጋር እንዳለ ያለውን ነገር በእነሱ በኩል የምታየው እኛ የሰራነውና የመጣው ውጤት የተራራቀ ነው ያሉ በሺዎች የሚቆጠሩ ተማሪዎች ዛሬም የቅሬታ ቅጽ ሲሞሉ መዋላቸውን ይጠቅስና ይንደረድራል እስክንድር ፍሬው በተከታዩ ዘገባው። የኦሮሚያና የትግራይ ክልል ተማሪዎች ትምህርት ቢሮዎች ደግሞ በአንዳንድ የአገሪቱ ትምህርት ቤቶች በፈተና ሂደቱ ላይ የነበረው ችግር ሳይስተካከል ውጤቱ ይፋ መደረጉ ተገቢ አለመሆኑን ገልጸዋል ሲል ያስታውሳል። አገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ ዋና ዲሬክተር አቶ አራያ ገብረ እግዚአብሔር ለአሜሪካ ድምፅ ሁኔታውን ሲያስረዱ ስኮላስቲክ አፕቲቲዩድ ቴስት በተሰኘው ፈተና ላይ የእርማት ችግር መፈጠሩ ተረጋግጧል። ፈተናውን ለሚያርመው ማሽን የተሰጡት የመልስ ቁልፎች ቦታ በመቀየራቸው ከ319,000 ተፈታኞች ግማሽ በሚሆኑት ውጤት ላይ ስህተት ተፈጥሮ ሊሆን እንደሚችል ነው ያብራሩት። የኦሮሚያና የትግራይ ክልል የትምህርት ቢሮዎች ቀረበ የተባለው ቅሬታም ለእኛ አልደረሰንም ብለዋል ዋና ዲሬክተሩ። ኤጀንሲው ግን በአማራ፣ በኦሮሚያ፣ በደቡብና በቤንሻንጉል ክልሎች የሚገኙ 848 ተማሪዎችን ውጤት ይዞ እያጣራ መሆኑን አመልክተዋል። በስኮላስቲክ አፕቲቲዩድ ቴስት የተፈጠረውን የእርማት ችግር በመፍታት የተስተካከለው ውጤት በሳምንቱ መጨረሻ ይፋ እንደሚደረግም ዋና ዲሬክተሩ አስታውቀዋል። በሌሎች ተማሪዎች እየቀረበ ያለውን ቅሬታ በተመለከተም ጭብጥ ያለው ከሆነ እናየዋለን ብለዋል። የፈተናውን ውጤት አስመልክቶም አዎንታዊ ሆነ አሉታዊ አስተያየት መስጠት መብት መሆኑን ያስታወሱት ዋና ዲሬክተሩ በተለይ በማህበራዊ ሚዲያ የሚሰጡ አስተያየቶች ግን መረጃን ብቻ መሰረት እንዲያደርጉ መክረዋል። እስክንድር ፍሬው ተከታዩን ዘገባ ልኳል። የህይወትን ቀጣይ አቅጣጫ ቀሪውን ጉዞ የሚወስን የአንድ ምዕራፍ ማጠናቀቂያ የሌላ መጀመሪያ ተደርጎ ይወሰዳል። የ12ኛ ክፍል መልቀቂያ ፈተና ውጤቱ የቀረውን የህይወት ጉዞ እንደሚወስን፣ ሽግግራቸውን እንደሚያሳምር፣ መንገዳቸውን እንደሚያሳልጥ የሚያምኑ ሁሉ በጉጉት ሲጠብቁትም አዲስ አይደለም። በመላው አገሪቱ 319,000 ተማሪዎች የተሳተፉበት የዘንድሮው የ12ኛ ክፍል የከፍተኛ ትምህርት መግቢያ ፈተና ውጤትም ከትናንት በስቲያ ይፋ ተደርጓል። ውጤቱ የጠበቅነው አይደለም ያሉ ተማሪዎች ቅሬታ ማቅረብ የጀመሩት ወዲያውኑ ነው። አዲስ አበባ 5 ኪሎ ተብሎ በሚጠራው አካባቢ በሚገኘው የአገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ ከትናንት ጀምሮ የታየው የተማሪዎች ብዛትም የቅሬታውን መጠን ያመለክታል። በሐዋሳ ከተማ የሚገኘው የፍራ ሞዴል አካዳሚ ተማሪ መሆኗን የገለጸችው መክሊት ታደለ የመጣው ውጤት እኔን አይገልጸኝም ብላለች። የኔ ስኮላስቲክ አፕቲቲዩድም 32 ነው የሚለው ውጤቴ ማለት ነው። እና መስተካከል አለበት። በአስተማሪ አሳርም እኛ ያለን ውጤት ስናቀው ከ2x የማይበልጥ ነው የነበረን ፈተናው ላይ ማለት ነው። ነገር ግን ሲመጣ 32 ይላል ውጤቱ ማለት ነው። ስለዚህ ትምህርት ስኮላስቲክ አፕቲቲዩዱን አሳርመሻል። እሺ፣ ከወጣሽ በኋላ ፈተናው እንዴት እንደሰራሽ አውቀሻል። ሌሎቹም ተመሳሳይ መሆናቸው በምን አወቅሽ? ሌሎቹም እንደዛው ናቸው ማለት በጣም እርግጠኛ ስሰራ ጥያቄውን ይመጣልኛል መልሱ ቀጥታ ማለት ነው። እና የመጣልኝ ሌላ ሆኖ ሳለ እዚህ ጋር የመጣው መልስ ሌላ ስለሆነ ቅሬታችንን ልናቀርብ ነው የመጣ ነው። ያው እንግዲህ እስቲ ያስገብተናል ውጤቱን ከሳምንት በኋላ ብለውናል። ከሳምንት በኋላ የምናየው ነው የሚሆነው። የሁሉንም ትምህርት ብላችሁ ነው ያስገባችሁ? አዎ፣ እኔ የሁሉንም ትምህርት ብዬ ነው ያስገባሁት። ከዚያው ከሐዋሳ የመጣው ጉዱራ ዱባለም ውጤቱ የእሱን ስራ እንደማያንጸባርቅ ይናገራል። ያ ሁሉም ሰብጀክት ነው የተበላሸብን። ለምሳሌ አሁን እኔ ከልጆችም ጋር ከጎበዝ ልጆች ጋርም ተገናኝተን ጥያቄ ስናስተያይ
የሰራ ነው ቢበዛ አንዴክስ ቢኖረኝ ነው ያልኩኝ ነበርኩት እኔ ስኮላስቲክ አፕቲቲዩድ የሚባለው አዎ እና ስንት አመጣህ ግን 86 ከዛ 186 ያመጣው አዎ እና ማት ከ55 በላይ እንደሰራኝ እርግጠኛ ነበርኩኝ ሲሰራ መልስ እየመጣልኝ እየመለስኩኝ ግን ከ100 ሰጠኝ 65 ነው እሱንም ቅሬታ አስገብቻለሁ ከዛ ኬሚስትሪ ቢያንስ ከ70 በላይ ሰርቻለሁ ቅሬታችን ለማቅረብ መጣናል ያው የሚሰሙን ከሆነ እናም በርከት ያሉ ተማሪዎች በአገር አቀፍ ትምህርት መዘናና ፈተናዎች ኤጀንሲ በመገኘት የቅሬታ ቅጽ ሲሞሉ ውለዋል። ከኮልፌ ቀራኒዮ ሚሊኒየም መሰናዶ ትምህርት ቤት የመጣችው መቅደስ ዘሪሁን በቅጹ ላይ ካሰፈረችው የተወሰነውን አንብባልኛለች። የውጤታችን ማሽቆልቆል በእኛ በተማሪዎች ምክንያት ነው ብዬ አላምንም። እና ትምህርት ሚኒስቴር የተበላሸ ነገር ካለ እንዲያስተካክልልን በትህትና ገልጻለሁ። ምክንያቱም ያልተጠበቀ ውጤት ነው ያጋጠመን። የአገር አቀፍ ትምህርት መዘናና ፈተናዎች ኤጀንሲ ዋና ዳይሬክተር አቶ አራያ ገብረ እግዚአብሔር በተለይ በስኮላስቲክ አፕቲቲዩድ ቴስት ርማት ላይ ችግር እንደነበር መረጋገጡን ለአሜሪካ ድምጽ አብራርተዋል። ችግሩ የተከሰተውም ፈተናውን ለሚያርመው ማሽን የተሰጡት የመልስ ቁልፎች ቦታ በመቀያየራቸው እንደሆነ ተናግረዋል። የዩኒቨርሲቲ መግቢያ ብቃት መመዘኛ ስለሆነ በውክልና ከዩኒቨርሲቲዎች በተመረጡ ነው ፈተናው የሚዘጋጀው። ስለዚህ ፈተና ያዘጋጀው ሰው ነው ቁልፍ የሚሰጠው። ቁልፍ ሲሰጥ ዘንድሮ ምንድነው ያጋጠመን? ሁለቱ ኮድ ተዛብተው ማለት ያንዱ ለሌላ ለምሳሌ 19 ኮድ ነው የሚጀምረው። 19 ትክክለኛ ነው፣ 20 ትክክለኛ ነው፣ 21 እና 22 ትክክለኛውን መልስ አይደለም ይዞ የመጣው። ወደ መሽን ሲገባ መሽኑ የተሰጠውን ነው የሚሰጠው፣ ያርማል። ስለዚህ ከአራቱ ኮዶች ሁለቱ ችግር አጋጠማቸው፣ ቦታ ተቀያየሩ ነው። ቦታ ተቀያየሩ። ይሄ ፓላሲ ውጤት ነው የሚያመጣው። እና እንዳልከው ቤተሰብ፣ ወላጅ፣ ተማሪ በብዛት ሲጠይቅም መጠየቅ ብቻ አይደለም፣ እኛም እናየዋለን ሪዛልቱን። ለምሳሌ 400 አካባቢ ያመጣ ተማሪ ምን ያህል አቨሬጅ ሊያመጣ እንደሚችል ታውቃለህ። 30-40 ወይም 40-50 80ና 90 ያመጣ ተማሪ 14 የሚገባበት ምንም ምክንያት አይኖርም። ዝም ብለህ ስታስበው ስድስቱን ትምህርት ከ80ና ከላይ መጥቶ አፕቲቲዩድ 14ና 12 ሲያመለክቱ በብዛት ይሄ ሊሆን አይችልም ብለን ወደ ምርምር ነው የገባ ነው። ምርምር ስንገባ እንግዲህ ስንፈልግ ምንድን ነው ችግሩ ብለን የተሰጠን አንስርኪ መግባባት ስላለብን ትክክል አይደለም ብለን ኦፊሻሊ በደብዳቤ ጠየቅን። የሚሰራው ቼክ አድርጎ በአጭር ጊዜ ልሰጠን ይገባል ተብሎ ተሰጥቶናል። አሁን እሱን መልሰን አስገብተን ታርሟል፣ እየታረመ ነው። በአጭር ጊዜ ለውጥ ግን ይኖራል። አሁን የሚያጋጥመን መሰለህ በተሳሳተ መልስ ቁልፍ የታረመ በትክክለኛው ሲታረም ከፍ ብሎ የነበረ ውጤት የተወሰኑቱ ዝቅ ይላል፣ አብዛኛው ግን ትክክለኛውን ያገኛል። እሱ አፕሮፕሪየት ነው የሚሆነው። ምናልባት ነገ ወይም ቅዳሜ ጠዋት ላይ መልሰን በዌብሳይታችን ለጥፈዋለን። ሌላ ውጤት ማለት ነው። ሌሎቹ በሙሉ እንዳለ ሆነ የተስተካከለው። የስኮላስቲክ አፕቲቲዩዱን ለብቻ ትለጥፋላችሁ? ሞስት ፕሮባብሊ አብረን ልንለጥፈው እንችላለን። ምንም ችግር የለውም። ለምን የሁለቱ ትክክል ነው፣ አይቀየርም። ቅድም ያልኩ ሁለቱ ነው፣ እናየዋለን። ለማንኛውም ደግሞ ከመለጠፉ በፊት ሌላ ተጨማሪ ስህተት መደገም አይቻልም፣ ቶሎሬት ሊደረግ ስለማይችል አይተን እናስተካክላለን። እሱ ነው። ይሄን መሰረት አድርጎ ግን አብዛኛው በጣም ዘመናዊ በሆነና አስተማማኝ በሆነ ነገር መታረሙ ስለማያውቅ፣ በነገራችን ላይ ይሄ ተደጋጋሚ ጥያቄ ስለነበረ ዶክመንተሪ አዘጋጅተን በትምህርት መገናኛ ቴሌቪዥን የለም ፕሮግራም በሱ እያስተላለፍ ነው ነው እንዴት እስካን ይደረግ ነበር፣ ምንድን ነው የሚያመጣው ሰው ግንዛቤ እንዲኖረው፣ ግንዛቤ ካለው የሚጠይቀው ጥያቄ እንትን ይሆናል። ያንን መሰረት በማድረግ ሌሎቹም ተሳስተው ሊሆኑ ይችላሉ ብሎ በግምት ሰው እየመጣ ነው። ጥያቄ ይዞ ሲመጣ እምቢ አትለውም። እዚህ ላይ እንቆይና ገር ስኮላስቲክ አፕቲቲዩዱ ላይ እንቆይና፣ በአራት ኮር ነው ፈተና የሰጣችሁት እርስዎ 19 20 21 22 ብለውኛል። 21 እና 22 ናቸው የተሳሳቱት፣ ቦታ ተቀያየሩ ያሉኝ። ችግር ያለበት አራት አይነት ፈተና ነው ለማለት ነው ይመስለኛል፣ አራት ኮር ሲሉ እና ስንት ተማሪዎች ኢትዮጵያ ውስጥ ከተፈተኑት 300 ሺህ በላይ ተማሪዎች ውስጥ 319 ሺህ ውስጥ ስንቱን ይመለከታል? ስንቱ ናቸው ግማሽ በግማሽ አይደለ? አራቱም ኢኳሊ ነው ዲስትሪቢዩት የሚደረገው። ማለት መማሪያ ክፍል ውስጥ ሌብነት እንዳይኖር ነው አራቱ ኮድ የሚበተነው። 40 ተማሪ አለ በየክፍሉ። 40 ተማሪ ሲኖር 10 ፈተናዎች 19 20 21 22 10 ይበተናሉ ተብሎ አሰራራችን ይሄ ነው። ስለዚህ ግማሹ ይሆናል የሚል እምነት አለ። ወደ 160 ሺህ የሚሆኑ ተማሪዎች የቅሬታ አላቸው። ከዚህ ውስጥ ግን ማርካቸው ዝቅ ያለ ሁሉ እንዳለ ሁሉ
ማርካቸው አላግባብ የተገኘው እንደገና ሲስተካከል ይለወጣል። ወደ ሌሎች ጥያቄዎች ልሰደውት። ቀደም የጀመሩልኝን ቅሬታን በተመለከተ አሁን በር ላይ ያናገርኳቸው አንዳንድ ተማሪዎች ቢነግሩኝ እኛ የመጣነው ለስኮላስቲክ አፕቲቲዩድ ብቻ አይደለም፣ ከክፍለ ሀገር ሁሉ መጥተዋል። በነገራችን ላይ አሁን ከዋሳ የመጡ ተማሪዎች ሳናገር ነበር። ለምሳሌ በሌሎችም ፈተናዎች የሰራነውን አይደለም ያገኘነው፣ ቅሬታ እየሞላን ያለነው ስኮላስቲክ አፕቲቲዩድ ቴስቱ ብቻ ወይም ሰዓት ብቻ ይስተካከልልን ብለን ሳይሆን ሌሎችም ይታዩልን ብለን ነው እያሉ ነው። ስለሱ ምን ይላሉ አቶ አራያ? እንግዲህ ምንድነው ሲስተም ነው የምናየው፣ እርማቱ እንዴት ሄደ፣ መልስ ቁልፉስ እንዴት ሄደ፣ የተገኘው ውጤት እንዴት ሄደ ነው። ይህ እያንዳንዱ አይደለም የሚያርመው፣ መሽኑ ጥቅል ነው፣ ባገኙት ኮድ ነው። ስለዚህ ለአንዱ ትክክለኛ ውጤት ሰጥቶታል ተብሎ የሚታሰብ ከሆነ ለሌላኛው የተሳሳተ ውጤት አይሰጠውም አሰራር። ግን ሰው ለምን ጠየቀ ይባል፣ መጠየቅ ይችላል። ሁሉንም ይልሃል። አሁን ሰው ሁሉንም ምን ሆነው ነው ብለን እናያለን። አንደኛ ወደ ጥያቄ ወደ እንትኑ ከመግባቱ በፊት ስታየው የምታየው ነገር አለ። ለምሳሌ 30 40 30 40 30 40 የሚያገኝ ከሆነ ወይም በሳብጀክቶች ተመሳሳይነት ነጥብ ያላቸው ከሆነ አቅሙ መሆኑን ትገምታለህ። ተማሪው ግን የሚፈተነው እኮ ለመድፈን ነው። 700 አገኛለሁ ብሎ ነው የሚያስበው። እኛ አንዳንዱ በጣም ጎበዞችንም ብለው የኋላ ታሪካቸውን ይዘው ይመጣሉ። እሱ አይደለም የታረመው። የታረመው ያጠቆሩት መርስ ወረቀት ነው። ስለዚህ ያጠቆሩት መርስ ወረቀት በደንብ ካፕቸር ተደርጓል። የተሰጠው መርስ የኮድ ለውጥ የለውም። ኢንዲቪጁዋል አይደለም፣ በግሩፕ ነው የታረመው። ያንዱ ከሌላው ተለይቶ የሚወጣበት ነገር አይኖርም። ግን ጥያቄ ካለ ደግሞ ምንድን ነው ብለን እየከፈትን በቀላሉ ማየት እንችላለን። በቡድን አሰማርተናል። ለምሳሌ እስካሁን 6000 በግንባር መጥቶ ያመለከቱ ሰዎች አሉ። አዎ፣ ትናንትናና ዛሬ በፎርም የተመዘገበው። ሁለተኛ ኦንላይንም አለን። አሁን ከዋሳ አልተግባባንም እንጂ ባዩት ዌብሳይት ገብቶ ውጤታቸውን ሲያዩ ቅሬታ ካላቸው እዚሁ ግቡና ተመልከቱ ይላል። በወረቀት ላይ የሚያሰፍሩት ኢንፎርሜሽን እዛ ይገባል። እዛ ጽፎ ባለበት ማመልከት ይችላል። 3000 ሰዎች ይህን አድርገዋል። ስለዚህ ከነሱ የምንፈልገው ምንድን ነው? አንደኛ ሬጅስትሬሽን ነምበር። 3000 ሰዎች በኢንተርኔት ተመዝግበዋል ኦንላይን። 6000 በፊት ለፊት መጥተዋል። ስለዚህ 9000 ማለት ነው። አሁንም የሚመጣ ሰው ካለ ይመጣል። ጭብጥ ካለው ማረጋግጥልህ፣ ጭብጥ ካለው ጥያቄያቸውን እናይና በቡድን ነው የምናየው። ጭብጥ ካለው ከፍተን ነው የምናየው። ሲስተሙ አለ፣ ዳታ ቤዙ። አሁን ድሮ ምንድነው አንሰር ሺቱን መፈለግ ሊያስፈልገን ይችላል። አሁን ግን አንሰር ሺቱ ራሱ እዛው ኮምፒውተር ውስጥ ካፕቸርድ ሆኖ ተቀምጧል። የዛሬ 4-5 ዓመት የመልስ ወረቀት አንተ ብትለኝ አውጥቼ ላሳይ ይችላሉ፣ ኮምፒውተር ውስጥ አለ። ስለዚህ እሱን ማየት ይቻላል። ከዛ በኋላ ምንድነው የተነበበው? ኤዲተብል አይደለም። ማንም ሰው ሊሰርዝ አይችልም፣ ማንም ሰው ሊጨምር አይችልም። በሲስተም ነው ራሱ ውጤቱን የሚያስተካክለውና በዛ አይነት መልከት ደስ እንዲለው ሰው እናያለን። ግን እሱ የነገሩኝ አሁንን ድጋሚ እንለጥፋለን ያሉኝ ስኮላስቲክ አፕቲቲዩድን አስተካክላችሁ ነው እንጂ አሁን ሌላውን ጥያቄ እያያችሁ አይደለም ማለት ነው። አሁን ተማሪዎቹ እርስዎ እንዳሉትም የሰራነውን ፈተና ተፈተነን ከወጣን በኋላ ከሚያውቁ ከጎበዝ ተማሪዎች ጋር ከሚያውቁ ጋር አብረን አርመናል። ያው ሁሉም ተማሪ ያደርጋል። እርስዎም እንደሚያውቁት ፈተና ሰርቶ ከወጣ በኋላ ስንት ኤክስ አገኘው፣ የትኛውን ተሳሳትኩ የሚለውን በዛ መለኪያ እንኳ ያመጣነው ውጤት አይደለም እዚህ ላይ የተንጸባረቀው የሚል ነው አሁን። አይ እሱ እንደዛ ሊያደርጉ ይችላሉ። እዛ ላይ አስተያየት መስጠት አልችልም። ምክንያቱም አንዱን ኮርጆ ሰርቶ የሌላው ውጤት ከፍተኛ ሆነ የእሱ ዝቅተኛ ሲሆን የእያንዳንዱን ነው የምታዩ። እኔ አሁን በግሩፕ የታረመ ስለሆነ ጥያቄ ማቅረብ ይችላሉ። ሀቅና ጭብጥ ካለ ይታያል ብያለሁ። በዛ አይነት መልክ ማስተካከል ካለብን እናስተካክላለን። ለእያንዳንዱ ደግሞ በጠየቁት ዌብሳይት ላይ ቼክ ማድረግ ትችላለህ ኤኒታይም። ሌሎቹ ግን እያንዳንዱን ነው የምታየው። እንደ ቡድን የምናየለት የለም። እዚህ ላይ ግን እንግዲህ እርስዎም እንደሚያውቁት ተማሪዎች አሁን በዚህ ውጤት ምክንያት ከፍተኛ መጉላላት ደርሶባቸዋል። ከክፍለ ሀገርም የመጡ አሉ፣ ደንግጠዋል። አንዳንዶቹ ያው ህይወትን ይወስናል እንደ አይነት ፈተና ቀጣይ የህይወት መስመርን ይወስናል። ወላጅም እንግዲህ 12 ዓመት ለፍቶበት ነው ውጤታቸውን የሚጠብቀው እና እንደ አይነት ችግር ሲፈጠር አቶ አራያ በእናንተ በኩል ህብረተሰቡ ግንዛቤ እንዲኖረው ከማድረግ አንጻር እንደው ይቅርታ ከመጠየቅም አንጻር ይቅርታ እስከ መጠየቅም ከመሄድ አንጻር ምን ያደረጋችኋቸው ጥረቶች አሉ? እስቲ የዚህ ለምሳሌ የተጨበጠ የተገኘውን የአፕቲቲዩድ ፈተና ማንም ያበላሸው ማንም እንደ ትምህርት ኤጀንሲ ይቅርታ ጠይቀናል። አጣርተን ትክክል መሆኑን ካረጋገጥን በኋላ እንዲስተካከል አድርገናል። የእኛም ፓርትነር በጽሁፍም ጭምር ይቅርታ ጠይቋል። ውጤቱን እናንተ አጋር የሆነው ማለት ማን ነው? እንግዲህ አንዱ ዩኒቨርሲቲ ብላ ይሻሉ። አንዱ ዩኒቨርሲቲ ለምንድን ነው ፈተና የሚያወጣው? ከሌ ነው ከሌ ነው ብሎ ለመናገር በሚዲያ ሊያስቸግር ይችላል። ተነግሮም ሊሆን ይችላል። ግን እንደ ባለሙያነት ይሄ ነው ፈተና የሚያወጣው
መልስ የሚሰጠው ይሄ ነው ብሎ ለመናገር ትንሽ ያስቸግራል። ፈተና ሚስጥር ነው ብለን ስለምንገምት እጅ ላይ እስኪደርስ ድረስ ሚስጥር ነው። እጅ ከደረሰ በኋላ ያው ሚስጥር አይደለም፣ ማንም ያገኘዋል። አቶ አርያ እንግዲህ ይሄ የ12ኛ ክፍል መልቀቂያ ውጤት ወይ ደግሞ የዩኒቨርሲቲ መግቢያ መመዘኛ ፈተና ይፋ ከተደረገ በኋላ በማህበራዊ ሚዲያም መነጋገሪያ ሆኗል። አንዳንዱ ወገኖችም የራሳቸውን ትርጉም እየሰጡት በተለያየ መንገድ ውይይት ርዕስ ሆኗል እና ከዚህ አንጻር ምንድን ነው የእርስዎ አስተያየት? ፖለቲካዊ ትርጉም ጭምር እየተሰጠው የቀጠለበት ሁኔታ አለ። ይሄ አሁን ይፋ የተደረገ ውጤት ይህም በተመለከተ ትናንትናም አንድ አጋጣሚ ሲወያዩ አይቻቸዋለሁ እና በማህበራዊ ሚዲያ ፖስት የተደረገ የተለቀቀ ውይይት ነው ያዩት? አዎ፣ አዘንኩ። በጣም ነው ያዘንኩት። ለምንድን ነው? አንደኛ በእውቀት አይደለም ውይይታቸው፣ በእውቀትና በመረጃ ላይ የተመሰረተ አይደለም። በመረጃ ላይ እና በእውቀት ያልተመሰረተ ነገር ደግሞ ትክክል እንደሆነ የዛን ጊዜ እንትኑ ቢኖረኝ እነግራቸው ነበር። እንደኔ ግን መረጃ መቼም ለማህበረሰቡ ሲሰራጭ ትክክለኛ መሆን አለበት። ይሄ ተብሎ አዲስ ነገር አይደለም የምናገረው እኔ። ተነግሮ ያለቀ ነገር ነው። እኔ ግን አሁን በራሴ በዚህ በትምህርት ኤጀንሲ ውስጥ ገብቶ ሲናገሩ ሳይ የማያውቁትን አሰራሩ ምን እንደሆነ ሳያውቁ ልክ ተቆርቋሪ ሆኑ ሲናገሩ እንዴት እያበላሹ እንደሆነ ነው ያየሁት። ይልቅስ ምን ቢሆን ነው እንዲህ ችግር ሲያጋጥም ሲመጡ ቁጭ ብለው ምንድን ነው አሰራሩ፣ እንዴት ነው የምትሰሩት? ግልጽ ነው። በነገራችን ላይ ዶክመንተሪ ፊልም አዘጋጅተን ልናሳይ እየሞከር ነው። እሱም በዚህ በከፍተኛ አንድ ጊዜ በኢቲቪ ተላልፏል ይመስለኛል። በዚህ በትምህርት መገናኛም እያስተላለፍ ነው። ለረጅም ጊዜ ቆይተናል። እሱን አሰራር እንለጥፋለን። ሰው ቢያይ አሁን ሁሉም ሰው ገብቶ ማየት አይችልም እንጂ የሚፈልግ ሰው ካለ ተራይቶ ቢመጣ እናሳየዋለን። ችግር የለውም። አውቆ አይቶ ከዛ በኋላ ቢተች፣ የተጨበጠ መሰረት ላይ አድርጎ ቢተች ለአንተም ማስተማሪያ ይሆናል፣ ለኤጀንሲው እድገት ይሆናል። በነገራችን ላይ ይሄ ኤጀንሲ የሁላችን ስራ ነው የሚሰራው። በቅደም ተከተል እዚህ ያለን ነገ ልንተወው እንችላለን። ስለዚህ በዚህ አይነት መልክ አለ። ግን የትግራይ ክልል ትምህርት ቢሮ በፌስቡክ ገጹ ባሰፈረው አስተያየት በአንዳንድ የአገሪቱ ትምህርት ቤቶች በተለይም በአማራ ክልል በሚገኙ አንዳንድ ትምህርት ቤቶች የነበረው የፈተና ሂደት ግድፈት እንደነበረው ገልጾ እንዲታረም ሲጠይቅ መቆየቱን አመልክቷል። የኦሮሚያ ክልል ትምህርት ቢሮ በበኩሉ በደቡብ፣ በኦሮሚያ፣ በቤንሻንጉልና በተለይም በአማራ ክልል አንዳንድ ትምህርት ቤቶች የነበሩ የፈተና ሂደት ግድፈቶች እንዲታረሙ መጠየቁን አስታውቋል። በእነዚህ ሁለት ትምህርት ቢሮዎች ቅሬታዎች ላይ ምላሽ እንዲሰጡ የጠየቅኳቸው አቶ አርያ ገብረ እግዚአብሔር ተከታዩን የመለሱት፣ እኛ አሰራራችን ምንድነው መሰለህ፣ ከፈተና ጣቢያ የሚመጣው ሱፐርቫይዘር ቺፍ ኢንቪጅሌተር ሪፖርት ያደረጉበት የጽሁፍ ሪፖርት ያደረጉበት ፈተና ሲሰርቅ ሌላ ነገር የተደረገ ነገር ካለ በሚቀርቡ ሪፖርቶች እርምጃ ይወሰድባቸዋል። እነዚህ ልጆች የቀረቡ በጽሁፍ በስነ ስርዓት የቀረቡት ልጆች መረጃ አለ። እንደሚዛኑ ሙሉ ለሙሉ የተሰረዘበት አለ። እንደሚዛኑ ደግሞ አንድ ትምህርትም የተሰረዘበት አለ። ለምሳሌ ሞባይል ይዞ የሚገባና በፈተና ጣቢያ ላይ ድብድብ የሚፈጥር ሰው ካለ አውቶማቲክ ነው፣ መመሪያችን ይሄ ነው የሚለው። እዛው መመሪያችን ላይ ምን ይላል መሰለ፣ የጋሸበ ውጤት ያለና የተረጋገጠ ከሆነ ይላል። የጋሸበ ውጤት ማለት ያልተጠበቀ የጋሸበ ውጤትና ተጠበቀ ካለ በኤክስፐርቶች ሲረጋገጥ ይፈተሽና ውሳኔ ሀሳብ ይቀርባል። ለሚመለከተው እንትኑ እንዲወስድ ይደረጋል። አሁን ያልካቸውን ቅድም ክልል እንዲያውም ውጤቱ አንዱ የቆየው ይሄ ነው፣ ሲጣራ ነው የቆየው። አሁን ከመለቀቁ በፊት የነበረውን መግለጫ አስተውሎ ከሆኑ ሰዎች የተወሰኑ ተማሪዎች 846 ተማሪዎች ውጤታቸው ሆልድ ተደርጓል። ሆልድ ተደርጓል ማለት ሊለቀቅም ይችላል፣ ማጣራት አለብን ዝም ብለን። ምክንያቱም ሪፖርት የተደረገበት አይደለም የያዝነው ነገር ነው እና ምናልባት ከየት ክልል ናቸው? ከአራቱ ክልል ቅድም ከአራቱም ክልሎች አማራ፣ ኦሮሚያ፣ ቤንሻንጉል ጉምዝና ደቡብ ከነዚህ ክልሎች እንዳሉ ኦፊሻልም በመግለጫ ሰጥተናል። ውጤቱ ከመገለጹ በፊት ተናግሬያለሁ። 846 ተማሪዎች ተይዞባቸዋል ብለናል። ሚዲያው እንደዚህ እንትን እንዳይል አሁን ተገለበጠና እንደ አዲስ ልክ አዲስ ግኝት አድርጎ አሁን ትግራይ ክልልና ሌሎች ክልሎች እንዳልከው ሪፖርት አድርገናል የሚሉት ለኛ አይደለም። አልደረሳችሁም እናንተ ጥያቄ? አሁን ነው የሚሰማኝ። ብንሰማም ግን አጣርተን
ጀስቲፋይ አድርገን ነው እንጂ ምን ሄደው ዝም ብሎ የሚሮጥ ነገር አይደለም። ለምን የማንንም ውጤት ኮስ ብሎ ማንም ተነስቶ መንጠቅም መስጠትም አይችልም። የጋሸበ ካለ ግን ታያለህ፣ ይሄን በስነስርዓት እያጣራ ነው። አሁን ደግሞ ትምህርት ሚኒስትር ጠቅላላ ከክልሎቹ ሳይቀሩ በራሱ መነሻ እነዚህ ላይ አተኩሬ ላጣራ ተብሎ ቡድን አቋቁሞ በአጭር ጊዜ ውስጥ ውሳኔ ሀሳብ ይዞ ይቀርባል። እነዛ ሰዎች ላይ እርምጃ ይወሰዳል። ስለዚህ መውሰዱ እነዛ ሰዎች ሲሉ ለማንም ማለት ነው ተማሪዎቹ፣ ተማሪዎቹም ሊሆኑ ይችላሉ። አስፈላጊ ሆኖ ከተገኘ ትምህርት ቤትም አላውቅም፣ ግን እሱ የምርመራው የፋርዘር የምርመራው ውጤት ነው። የ846ቱን ያወቅናቸውን የለም ውሳኔ ያስፈልጋቸዋል ብለን የገመትናቸውን መረጃ ሳይኖርን አስታውስ፣ ሪፖርት ሳይደረግ ይዘናል። እሱን ደግሞ ያው ክልሎችም ተጠርቶ ከእነሱም ጋር ተሳትፎ እየተደረገ ነው። የአገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ እንዳስታወቀው የተስተካከለው የፈተና ውጤት በሚቀጥሉት 2 ቀናት ይፋ ይደረጋል። በአማራ ክልል ደቡብ ወሎ ዞን አምባሰል ወረዳ ውጫሌ ከተማ ትናንት ወጣቶች ከፖሊስ ጋር ተጋጭተው የሰው ሕይወት ማለፉን የአይን ምስክሮች ተናገሩ። ዶቼ ቬለ ስለ ሁኔታው የጠየቃቸው ማኝ አንዳንድ ወጣቶች የቀበሌያችን መሬት ለኛ የስራ ዕድል መፍጠሪያ እንጂ ለመንግስት ሰራተኞች የቤት መስሪያ መሰጠት የለበትም በማለታቸው ከፖሊስ ጋር ተጋጭተው ቢያንስ 4 ወጣቶች በጥይት ተመተው መገደላቸውን፣ ሌሎች ደግሞ መቁሰላቸውን በስልክ ተናግረዋል። በወቅቱ በስፍራው እንደነበሩ የተናገሩት ግለሰብ ወጣቶቹ ለቀበሌው አስተዳደር ተቃውሞ ሲያቀርቡ የተወሰኑት በመያዛቸው፣ ሌሎች ወጣቶች እስረኞቹ ይፈቱልን በሚል ወደ እስር ቤት ከመጡ በኋላ ተኩስ መከፈቱን ያስረዳሉ። በሰልፍ መጡ፣ የታሰሩት ይፈቱልን እያሉ ቀጥታ ወደ ፖሊስ ጣቢያ ገቡ። አጋጣሚ ከኋላ ተከትዬ በርቀት አይነት የታሰሩ ይፈቱ፣ መብታችን ይከበር እያሉ ገቡ። ከተወሰነ ደቂቃ ቆይታ በኋላ ተኩስ ይተኮሳል። እሩምታ ነው የሚተኮሰው፣ አውቶማቲክ ነው የሚተኮሰው። ምንም የሌሉ ሰዎች ከአስፋልት ማዶ ላይ ወደ ፖሊስ ጣቢያ ግቢ ውስጥ በሚተኮስ ጥይት እንዳሉ ይወርቃሉ። የሞቱት 3 ናቸው፣ እኔ በትክክል ያየሁት 4 ነው የሚባላል። ወደ 5 ሰዎች ቆስለዋል። እንደውም እኔ አንስቻለሁ እንጂ የሚያነሳቸው መኪና ሊሄድባቸው ሲል በተቻለ አቅም አንስቼ እንትን ብያለሁ። ራሱን የተመታልቸው የሞተ ልጅ ማለት ነው። ሌላኛው ማኝ እንደሚሉት ደግሞ የተገደሉት ወጣቶች 6 ናቸው፣ ሌሎች 12 መቁሰላቸውንም ገልጸዋል። የአማራ ክልል ልዩ ኃይል በስፍራው ደርሶ በማረጋጋቱ ዛሬ በከተማዋ የተረጋጋ ሁኔታ መኖሩን፣ የአራቱ ሟቾች የቀብር ስርዓት መከናወኑንም ተናግረዋል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበራ አዳሙ ጉዳዩን የሚያጠና ቡድን ወደ ቦታው መንቀሳቀሱን ጠቅሰው ለጊዜው ዝርዝር መረጃ እንደሌላቸው መናገራቸውን ከባህር ዳር ዘጋቢያችን አለምነው መኮንን በላከልን ዜና አመልክቷል። የሐዋሳ ከተማ አስተዳደር ከፍተኛ ፍርድ ቤት 1ኛ ወንጀል ችሎት በሲዳማ ዞን የተለያዩ አካባቢዎች ተከስቶ የነበረውን ሁከት ቀስቅሰዋል በሚል ተጠርጥረው የተያዙ 9 ግለሰቦችን በዋስ እንዲፈቱ ወሰነ። ፍርድ ቤቱ ዛሬ በዋለው ችሎት በዋስ እንዲፈቱ ካላቸው ተጠርጣሪዎች መካከል የሲዳማ ሚዲያ ኔትወርክ ዋና ስራ አስኪያጅ ጌታሁን ደጉዬ፣ ምክትላቸው ታሪኩ ለማና የዚሁ ጣቢያ የቦርድ አባል የሆኑት በላይ ባልጉዳይ ይገኙበታል። ፖሊስ በተጠርጣሪዎቹ ላይ ቀሪ የምስል የድምጽ የሰውና ሰነድ ማስረጃዎችን ለማሰባሰብ ተጨማሪ 14 ቀናት የጊዜ ቀጠሮ እንዲሰጠው ፍርድ ቤቱን ጠይቆ ነበር። ፍርድ ቤቱ ግን እስካሁን 4 የጊዜ ቀጠሮችን መስጠቱን፣ መርማሪ ፖሊስም በማስረጃ አሰባሰብ ሂደት አከናወንኩ ያላቸው ስራዎች ተመሳሳይ መሆናቸውን በመጥቀስ የቀረበውን ተጨማሪ የጊዜ ቀጠሮ ጥያቄ ውድቅ አድርጎታል። ተጠርጣሪዎቹም እያንዳንዳቸው የ50,000 ብር ዋስትና በማቅረብ ጉዳያቸውን በውጭ ሆነው እንዲከታተሉ መወሰኑንና ለነሐሴ 14 ቀን 2011 ዓ.ም እንዲቀርቡ ማዘዙንም የሐዋሳው ዘጋቢያችን ሸዋንግዛው ወጋየው የላከልን ዜና ያስረዳል።